ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የአሜሪካው ፕሬዚደንት ጆ ባይደን ሩሲያ ማናቸውንም ጥቃቶች የሳይበር ጥቃትን ጨምሮ ልትፈጽምብን ትችላለች፣ እኛም በሙሉ አቅማችን እንዘጋጅ ሲሉ ጥሪ ያቀረቡ፣ ታላላቅ ካምፓኒዎችንም ከሚሰነዘርባቸው የሳይበር ጥቃቶች ከወዲሁ እንዲጠነቀቁ ማስጠንቀቂያ ሰጡ። ዝርዝሩን ታደምጡታላችሁ። በሌላ በኩል ክቡራን አድማጮች፣ በማህበራዊ መገናኛ ዘዴዎች አንድ ፎቶ ሲዘዋወር ተመልክታችኋል። ይኸውም እንግዲህ አንዲት እናት በመጸዳጃ ቤት ውስጥ ተኝታ ወይም አዲስ ከወለደችው ልጅ ጋር በመጸዳጃ ቤት ውስጥ ተኝታ የሚታይና እጅግ አጸያፊ ተግባር መፈጸሙ መነገሩ አይዘነጋም። ይኸውም እንግዲህ አንዲት እናት ከወለደች በኋላ አይነ ስውር በመሆኗና አታይም በሚል በመጸዳጃ ቤት ውስጥ እንድትተኛ አድርገዋታል የሆስፒታሉ ሰራተኞች። ይህንን ተከትሎ እንግዲህ ራሷ ግለሰቧ የተፈጸመውን ነገር ትናገራለች። በጣም በጣም አሳዛኝና ልብ የሚነካ መደመጥ ያለበት ነው። አስደምጣችኋለሁ ከራሷ አንደበት ምን እንደተሰማት በኋላ መጸዳጃ ቤቱ መሆኑን ስታውቅ። ምክንያቱም አይነ ስውር ስለነበረች መጸዳጃ ቤት ይሁን አይሁን አታውቅም፣ አልጋ ቤት ነው ብሎ ነው ያስተኟት። ይህንን በተመለከተ እንግዲህ የተሰማትንና መወሰድ አለበት የተባለው እርምጃና ምን ምን እርምጃ ተወሰደ በግለሰቦቹ ላይ ይህን በፈጸሙ ነርሶችና ሌሎችም የሕክምና ባለሙያዎች ላይ የሚለውን ዝርዝሩን አጋራችኋለሁ። በሌላ በኩል ክቡራን አድማጮች እንዲሁ ቻይና ከኢትዮጵያና ከሌሎችም የምስራቅ አፍሪካ ሀገራት ጋር ያላትን ግንኙነት በተመለከተ ዝርዝር መረጃ ገልጻለች። እኔ እንደ ሌሎቹ ጦር መሳሪያ አልክም መሐንዲሶቼንና እንዲሁ ኢንጂነሮቼን ለስራ እንጂ ስትል ነው የገለጸችው። ጉዳዩን በተመለከተ ምዕራባውያንን የወረፈችበትን የቻይናን ቃለ ምልልስ አስደምጣችኋለሁ። እስከ ፍጻሜ ቆይታችሁ ዝርዝሩ እንድታደምጡ ጋበዝኩ። ወደ መረጃዎቹ አለፍኩ፣ አብረን እንከታተለው። ቅድሚያም የአሜሪካው ፕሬዚደንት ጆ ባይደን ሀገራቸው ላይ በሩሲያ አማካኝነት የሚፈጸም ከባድ የሳይበር ጥቃት ስጋቶች መኖራቸውን ገለጹ። ፕሬዚደንቱ ሩሲያ አሜሪካ ላይ ማናቸውንም ጥቃት ለመፈጸም ያላትን አማራጮች በሙሉ እያጤነች ነው በማለት ገልጸው፣ ሀገራቸው ግን ይህንን ለመከላከል በእጇ ያሉ ሁሉንም መንገዶችን ትጠቀማለች ብለዋል። ሩሲያ በዩክሬን ላይ ወታደራዊ ዘመቻ ከከፈተች በኋላ የተጣሉባት በርካታ ማዕቀቦችን ተከትሎ የአጸፋ እርምጃዎችን ልትወስድ እንደምትችል ባይደን ገልጸዋል። የሩሲያ የውጭ ጉዳይ ሚኒስትር በበኩላቸው በአሜሪካና በሩሲያ መካከል ያለው ሁለትዮሽ ግንኙነት ለመበጠስ ጫፍ ላይ እየደረሰ ነው ሲሉ ገልጸውታል። ፕሬዚደንት ባይደን ትናንትና ሰኞ አመሻሹን በሰጡት መግለጫ ላይ በሳይበር ጥቃት ዙሪያ በርካታ ነገሮች እየተከናወኑ እንደሆነና ሩሲያ ያሏትን አማራጮች በሙሉ አሜሪካን ለመጉዳት እያጤነች ነው ብለዋል። ፕሬዚደንቱ አክለውም የአሜሪካ ትልልቅ ኩባንያዎች የዲጂታል በሮቻቸውን በአግባቡ እንዲቆልፉና ራሳቸውንም በሚገባ እንዲከላከሉ ጥብቅ ማሳሰቢያ ሰጥተዋል። አሜሪካ በእጅጉ የምትተማመንባቸው ወሳኝ አገልግሎቶችን የምታቀርቡ ድርጅቶች የሳይበር ደህንነታችሁን የመጠበቅና የማጠናከር ኃላፊነት አለባችሁ፣ ተጠንቀቁ ብለዋል። ፕሬዚደንቱ እንደሚሉት ሩሲያ ይህንን እያደረገች ያለችው ከሁሉም አቅጣጫ የተጣለባትን ከባድ ማዕቀብ መቋቋም ስላልቻለች ነው ብለዋል። እርሳቸው ይህንን ይበሉ እንጂ በሩሲያ በኩል ይህንን ውድቅ ተደርጓል። በአውሮፓውያኑ 2017 የሩሲያ መረጃ በርባሪዎች በሰነዘሩት ከባድ ጥቃት በመላው ዓለም የሚገኙ በሺዎች የሚቆጠሩ የንግድ ስራዎች የከሰሩ ሲሆን አጠቃላይ ኪሳራውም እስከ 10 ቢሊዮን ዶላር ይገመት እንደነበረ በወቅቱ የወጣው መረጃ ያመላክታል። ምንም እንኳን ፕሬዚደንት ባይደን በግልጽ ባይናገሩትም ምናልባት የሩሲያ የሳይበር ጥቃትም ቁልፍ የአሜሪካ መሰረተ ልማቶች ላይ ያነጣጠረ ሊሆን እንደሚችል ተገልጿል። ባሳለፍነው ዓመት ወንጀለኛ የመረጃ ሰርሳሪዎችም አንድ የነዳጅ ማስተላለፊያ ቱቦ ስራውን እንዲያቆም ማድረጋቸውን ተከትሎ በአሜሪካ ከፍተኛ ስጋት መፈጠሩ የሚታወስ ነው። በሌላ በኩል ሩሲያ ከዚህ በኋላ ምን አይነት አካሄድ እንደምትከተልና ምን አይነት እርምጃ እንደምትወስድ መገመት ለምዕራቡ ዓለም ከባድ ፈተና ሆኖባቸዋል። የሩሲያ በዝምታ ውስጥ ነገሩን እያጤኑ መኖር በእጅጉ ያሳሰባቸው ምዕራባውያንም ከባባድ ማዕቀቦቹን ተከትሎ ከባድ እርምጃ ከሩሲያ እንደሚጠብቃቸው ሳይታለም የተፈታ መሆኑን በመግለጽ የደህንነት ተግባራቸውን በማጠናከር ላይ ተጠምደዋል። በሌላ ዜና
በደቡብ ክልል ጌዲኦ ዞን እጅግ አሳዛኝና አሳፋሪ ተግባር ተፈጽሟል። ከሰሞኑ በማህበራዊ መገናኛ ዘዴዎች አንድ ፎቶግራፍ ሲዘዋወር ነበር። ይኸውም አንዲት እናት ልጇን ይዛ በመጸዳጃ ቤት ውስጥ ተኝታ ትታያለች። ይኸውም የተደረገው በደቡብ ክልል በጌዲኦ ዞን እየተፈጸመ ሲሆን አንዲት እናት አይነ ስውር በመሆኗ ብቻ ወልዳ ስትጨርስ በመጸዳጃ ቤት ውስጥ አታይም በሚል እንድትተኛ መደረጉ በርካቶችን አሳዝኗል፣ አስቆጥቷል። የጀርመን ድምጽ ራዲዮ ያነጋገራቸው የአካባቢው የጤና ተቋማት ኃላፊዎች ድርጊቱን ፈጽመዋል የተባሉ አንድ የሥራ ኃላፊና 3 ባለሙያዎች ከሥራ መታገዳቸውን ቢገልጹም የአካል ጉዳተኞች ማህበር ግን አመራሮቹ ጉዳዩ በሕግ ሊታይ ይገባል፣ ከሥራ ማገድ ብቻ ይህ ኢሞራላዊ ነው ሲሉ ይከሳሉ። መጀመሪያ መጥፎ ጠረን ሸተተኝ ትላለች ከወለደች በኋላ አታይም በሚል በመጸዳጃ ቤት ውስጥ እንድትተኛ ያደረጓት እናት። በመጀመሪያ መጥፎ ጠረን ሸተተኝ ቢሆንም መጸዳጃ ቤት እንዳስተኙኝ የተረዳሁት ግን ዘግይቼ ነበር የሚሉት ማየት የተሳናቸውና ድርጊቱ የተፈጸመባቸው ወይዘሮ ስምረት ጥላሁን በሁኔታው ማዘናቸውን ገልጸዋል። ወልደው እንደጨረሱ ምናልባትም ሐኪም ቤቱ ቦታ ከሌለው ወደ ቤት ሂዱ ማለት ሲቻልና ሌሎች አማራጮችን መጠቀም እየተቻለ አንዲትን የወለደችን እናት አይነ ስውር በመሆኗ ብቻ አታይም በሚል በመጸዳጃ ቤት ውስጥ ከነ ልጇ ማስተኛት በእጅጉ አሳፋሪና አሳዛኝ መሆኑን በርካቶች ቁጣቸውን በመግለጽ ላይ ይገኛሉ። ከባለፈው ቅዳሜ ጀምሮ በማህበራዊ መገናኛ ዘዴዎች እየተዘዋወረ የሚገኘው የወይዘሮ ስምረት ጥላሁን ፎቶግራፍ የበርካቶችን ልብ ከመንካት አልፎ ተቋማትን እሰጥ አገባ ውስጥ እንደከተተ ይገኛል። በደቡብ ክልል ጌዲኦ ዞን ዲላ ዙሪያ ወረዳ ጩጩ ጤና ጣቢያ የወሊድ አገልግሎት ለማግኘት ከቤታቸው የወጡትን ማየት የተሳናቸው ወይዘሮን እንዲያርፉ የተደረጉበት በጤናው ጣቢያው የመጸዳጃ ቤት ክፍል መሆኑን በርካቶች በተነጋገሩበት የወይዘሮዋ ፎቶግራፍ ላይ አራስ ልጃቸውን እንደታቀፉ ከተኙበት ራስጌያቸው አጠገብ የመጸዳጃ ቤት መቀመጫ ወይም ሲንክ ይስተዋላል። ድርጊቱ የተፈጸመባቸው ወይዘሮ ስምረት ስለ ሁኔታው እንዲናገሩ ተጠይቀው ይህንን መልሰዋል። ገራም በኦንላይን ተባበር ደዋለን አምቡላንስ ትንዶን ዳግ አምቡላንስ ዳግም በቀማራ ነውና አኖሬ በዳግ ስልክ ተደውሎ አምቡላንስ ከመጣ በኋላ ወደ ጤና ጣቢያው አመራው። ምክንያቱም ከዚህ በፊት ያሉኝ ልጆች የተገላገልኩት እዚሁ ነበር። በጤና ጣቢያው አረፍኩበት ክፍል ላይ በመጀመሪያ መጥፎ ጠረን የሸተተኝ ቢሆንም የመጸዳጃ ቤት እንዳስተኙኝ የተረዳሁት ግን ዘግይቼ ነው። ወላጅ እናቴ ናት ሁኔታውን የነገረችኝ። አሁን ላይ እኔም ሆንኩ ልጄ በመልካም ጤንነት ላይ ብንገኝም በተደረገብኝ ነገር ግን በጣም አዝኛለሁ። ወነስነው እንዳትሽንት በተነብራ ማሽረ ሄተዱዋ እንደሆን ቆቴንታ ጊሰጎበንታናጣወረ ማርተኪኒ የጀርመን ድምጽ ራዲዮ በስልክ ያነጋገራቸው የጌዲኦ ዞን የዲላ ዙሪያ ወረዳ ጤና ጽህፈት ቤት ኃላፊ አቶ አንዷለም ማሞ ወይዘሮዋ በዕለቱ ተረኛ ሐኪሞች አማካይነት በማዋለጃ ክፍል ልጃቸውን ከተገላገሉ በኋላ እንዲያርፉ የተደረገበት የመጸዳጃ ቤት ክፍል በስህተት የሚታይ ነው ሲሉ ይገልጹታል። ኃላፊው ይህንን ተከትሎ በጽህፈት ቤቱ በኩል በድርጊቱ ተጠያቂ በሆኑ የሥራ ኃላፊዎችና ባለሙያዎች ላይ ከሥራ የማገድ እርምጃ መወሰዱንም ገልጸዋል። በሌላ በኩል የጌዲኦ ዞን የአይነ ስውራን ልማት ማህበር ሊቀመንበር መምህር ተሰማ ወሬራ በበኩላቸው በወይዘሮዋ በተባለው ክፍል ውስጥ እንድታርፍ የተደረገው ከአካል ጉዳተኝነቷ ጋር በቀጥታ በተያያዘና አታይም በሚል ዝቅተኛ ግምት በመስጠት ነው ይህንን የፈጸሙባት የሚል እምነት እንዳላቸው በመግለጽ በማህበራቸው በኩል ይህ እንደሚታመንበት ገልጸው ይህንን ከኃላፊነት ማንሳት ብቻ ሳይሆን አስተዳደራዊ እርምጃን በዘለለ አስተማሪ የሆነ የሕግ ቅጣትም ሊሰጥ ይገባል ሲሉ ሀሳባቸውን ገልጸዋል። ወልዳም ወጣ እዛ አረፈችም ቦታው ተገንብቶታል። የሆነ ልዩነት ካልተፈጠረ በስተቀር እኛ ሰው እዛ ጋር አይገባም። ሽንት ቤት ስለመሆኑ እነሱ ካልካሉ ጥሩ ነው፣ ግን አስተዳደራዊ እርምጃው አስተዳደራዊ። በቀጣይ ግን አስተማሪ የሆነ ነገር ላይ ግን አንድ ነገር መደረግ ያለበት ግን አበራችን በዚህ መልኩ ያለው አቅጣጫ አስተማሪ የሆነ የማይበገም ውጤት እንጠብቃለን። ከማን ከህግ አካላትም ጉዳዩ ከሚመለከታቸው ባለድርሻ አካላቶች ጋር ማስተካከያ እርምጃዎች መውሰድ መቻል እንዳለባቸው ማህበራችን ይጠብቃል። በሌላ ዜና
ቻይና ከምስራቅ አፍሪካ ሀገራት ጋር ያላትን ግንኙነት ለማጠናከር እያከናወነች የምትገኘውን ጠንካራ ስራ ለሰላምና ደህንነት እንጂ እንደሌሎች ጂኦፖለቲካዊ ጠቀሜታን ብቻ ያሰላ አይደለም ያለችው ቻይና እኛ ወደ ምስራቅ አፍሪካ ኢትዮጵያን ጨምሮ የጦር መሳሪያ ሳይሆን መሐንዲሶችን ነው የምንልከው ብላለች። በናይሮቢ ያደረጉትን ቆይታ ተከትሎ በጉዳዩ ዙሪያ ለዘ ኢስት አፍሪካን ቃለ ምልልስ ያደረጉት የቻይናው የምስራቅ አፍሪካ ልዩ መልእክተኛ አምባሳደር ዡ ቢንግ ቻይና ወደ ምስራቅ አፍሪካ ለስራ መሐንዲሶችን እንጂ ጦር መሳሪያዎችን አይደለም የምትልከው በሚል አስተያየት የሰጡ ሲሆን ሀገራቸው በአፍሪካ ቀንድ ላይ የበለጠ ትኩረት ለማድረግ ፍላጎት ያደረባት በዋናነት በቀጠናው ካሉ 8 ሀገራት ጋር ያለንን እውነተኛ ወዳጅነት ነው ሲሉ ከነዚህ ሀገራት ጋርም ለረጅም ጊዜ ያስቆጠረ ፖለቲካዊ፣ ኢኮኖሚያዊና ባህላዊ የህዝብ ለህዝብና ጥብቅ ስትራቴጂካዊ ጥምረትም ፈጥረናል ብለዋል። አክለውም ቻይና በሀገራቱ የልማት ስራዎች እንዲጠናከሩና የህዝቦችም ኑሮ እንዲሻሻሉ በምታደርገው ጥረትም ከሀገራቱ ጋር ያላትን ግንኙነት በቀጠናው ደረጃ ማሳደግ ትፈልጋለች ብለዋል። የአፍሪካ ቀንድ በድንበር በሃይማኖት እንዲሁም በብሔርና በሌሎች መሰል ጉዳዮች ላይ በርካታ ግጭቶች የሚታዩበት አካባቢ መሆኑን ያነሱት አምባሳደሩ እነዚህ ችግሮችም ካልተፈቱ የሚጠበቀውን ያክል ልማትና እድገት ማምጣት እንደማይቻል ጠቅሰው ከዚህ በመነሳት የቻይና መንግስትም ለልማት ሰላምና ደህንነት አስፈላጊ እቅድ ሁኔታዎች ሁሉ ተደርገው እንዲቀመጡ መወሰኑን ጠቅሰው ሰሞኑን በአፍሪካ ቀንድ አካባቢ ያደረጉት ጉብኝትም ዋናው ዓላማ የአካባቢውን ሀገራት መሪዎችም ቻይና ስለምታቀርበው የሰላም ምክረ ሐሳብ የሚኖራቸውን እይታ ለመስማት እንደሆነም አስረድተዋል። በመሆኑም በጉብኝታቸው ያገኙት የምስራቅ አፍሪካ መሪዎችም ገምቢ አስተያየት የመጀመሪያውን የሰላም ኮንፈረንስ ከጥቂት ወራት በኋላ ቻይና እንድታዘጋጅ መሰረት እንደሚሆናት የጠቆሙት ዡ ቢንግ፣ ይሁንና ምዕራባውያን የቻይናንና የምስራቅ አፍሪካን ግንኙነት በሚመለከት በሚያቀርቧቸው ዘገባዎች የቻይና በቀጠናው ግንኙነቷን ለማጠናከርና ከኢትዮጵያና ከሌሎችም የምስራቅ አፍሪካ ሀገራት ጋር ግንኙነቷን ስር የሰደደ ለማድረግ ያላት ያላሰለሰ ጥረት ምዕራባኑ እንዳልወደዱት ገልጸው በቀጠናው ያላት ተጽዕኖ ፈጣሪነትን ለማሳደግ ፉክክር ውስጥ እንደገባችና በጂኦፖለቲካዊ ጠቀሜታ ፉክክርም ሀገራቱን በልማት ስም እያግባባች ነው የሚል ከፍተኛ ውንጀላ በተደጋጋሚ ሲያቀርቡ እንደነበረ የጠቆሙት እኚሁ የቻይናው አምባሳደር፣ ይሁንና ይህ የምዕራባን ሚዲያዎች ቻይና በቀጠናው እየመሰረተች ያለውን ግንኙነት ወደ ጂኦፖለቲካዊ ሽኩቻ መቀየራቸው ፍጹም ሐሰት ነው ብለዋል። እኛ እንደሚታወቀው ለስራ ኢንጂነሮችና መሐንዲሶችን እንጂ ባለሙያዎችን እንጂ የጦር መሳሪያ እንደነሱ አንልክም ብለዋል። እኛ በዲሞክራሲና በሰብአዊ መብት ስም በሌሎች ሀገሮች አመለካከትና ፍላጎት ላይ ጣልቃ አንገባም፣ አመለካከታችንንም በሌሎች ሀገር ላይ ካልጫንን አንልም ሲሉ ተናግረዋል። የእኛ ትክክል ዓላማ ነው፣ ከእኛ ጋር ቁሙ ብለን አናስገድድም። ሀገርም የደከመ ሲመስለን ቀና ለማድረግ እንሞክራለን እንጂ ለማሽመድመድ በማዕቀብ ሴራ አንተበትብም ሲሉም ተናግረዋል። ነገር ግን በዚህ የተጠመዱ ምዕራባውያኑ እኛንም እንደነርሱ ለማድረግ ያልተገባ ክስ በእኛ ላይ ይጭናሉ፣ እኛ ግን አሁንም ስራችንን ቀጥለን ወደፊት ተጉዘናል ብለዋል አምባሳደሩ በሰጡት አስተያየት። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።